የዲሊው ዜና በመጀመሪያ ዋናዋና ዜና ሰባት ዓመታት ገደማ የዘገየውና ከአንድ ቢሊዮን ብር በላይ የፈጀው የጊዳቦ ግድብ ዛሬ ተመረቀ በተቃውሞ ሳቢያ ለቀናት በአቢሌ ወረዳ ላይ ዝግቡ ነው የቆየው የሐረር ጅጅጋ መንገድ ከትናንት ሌሊት አስር ሰዓት ጀምሮ መከፈቱን የምስራቅ ሐረር ጌዞን ፖሊስ መምሪያ ኃላፊ ኮማንደር አወል ሱልጣን ለዲው አረጋገጡ ተቃውሞ የበርታባቸው የሱዳኑ ፕሬዚዳንት ኦማር አልበሺር የገጠር ልማትን ለማፋጠን ቃል ገቡ ታሊባን ከአፍጋኒስታን ተቃዋሚ የፖለቲካ ፓርቲዎች ጋር የሚነጋገር አንድ ልዑክ ወደ ሩሲያ ሊልክ መወሰኑን አስታወቀ የሮማ ካቶሊካዊት ቤተክርስቲያን ሊቃነ ጳጳስ ፍራንሲስ የየመን ሰብአዊ ቀውስ በአፋጣኝ መፍትሄ እንዲበጅለት ጥሪ ያቀረቡ ዜናው በዝርዝር ሰባት ዓመታት ገደማ የዘገየውና ከአንድ ቢሊዮን ብር በላይ የፈጀው የጊዳቦ ግድብ በዛሬው ዕለት ተመረቀ ግድቡ ሲመረቅ ጠቅላይ ሚኒስትር አብይ አህመድ የኦሮሚያና ደቡብ ክልሎች ርዕሰ መስተዳድሮችና ከፍ ፍተኛ የመንግስት ባለስልጣናት ተገኝተዋል በምረቃ መርሃ ግብሩ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ግድቡ ታናሽና ታላቅ ያሏቸውን የሲዳማና የጉጂ ህዝቦች እንደሚያቀራርብ ጠቁመው መንግስታቸው ሌሎች መሰል ግንባታዎች እንደሚያካሄድ ቃል ገብተዋል በሲዳማ ዞን ሎኮ አባያ ወረዳ ብቻ 5000 ሄክታር የሚጠጋ መሬት በመስኖ ያለማል ተብሎ እንደሚጠበቅ የተናገሩት የደቡብ ክልል ርዕሰ መስተዳድር አቶ ሚሊዮን ማቴዎስ 3000 ሄክታር መሬቱ ለተማሩ ወጣቶች የስራ እድል ፈጠራ የታለመ ነው ብለዋል ርዕሰ መስተዳድሩ ከግድቡ የመስኖ ውሃ ወደ እርሻ ማሳዎች ማስተላለፊያዎች ግንባታ አለመከናወኑን በምረቃ መርሃ ግብ ላይ ተናግረዋል ዛሬ የሚመረቀው የግዳቦ ግድብ መስኖ ፕሮጀክት በክልላችን በስዳማ ዞን ሎካባያ ወረዳ ወደ 500 ሄክታር የሚጠጋ መሬት እንደሚያለማ የሚጠ በቅ ሲሆን ከዚህ ውስጥ ሶስት ሄክታር መሬት ለተማሩ ወጣቶች የስራ እድል ፈጠራ የሚውል በመሆኑ ይህንን ተግባር የሚመሩ ከክልል ና ከሲዳማ ዞን ጉዳዩ የሚመለከታቸው ሴክተሮች የተውጣጣ ቡድን ተዋቅሮ የመሬት ዝግጅትና የወጣቶችን ምልመራ ለማከናወን መርሃ ግብር ነድፎ የተንቀሳቀሱ የሚገኙ ቢሆንም ከግድቡ የመስኖ ውሃን ወደ እርሻ ማታ የሚያስተላልፈው የዋና ቦይ ግንባታ በወጣቶቹም ሆነ አደሮች እንዲ ለማከታስበው የማሳ መሬት ሳይደርስ ግንባታው የቆመ ስለሆነ የዋና ቦይ የሁለተኛ ቦይ ና ሌሎች ተያያጅ ለመስኖ ልማት ስራ አስፈላጊ የሆኑ ግንባታዎች በፍጥነት ተጠናቆ የተማሩ ወጣቶች እና አርሶ አደሩ የመስኖ ፕሮጀክቱ ተጠቃሚ እንዲሆኑ በሚኒስቴር መስሪያ ቤቱ በኩል ቀጣይ ስራን ስለሚጠይቅ ትኩረት እንዲሰጥ በዚህ አጋጣሚ ለማሳሰብ እወዳለሁ ግንባታውን ያከናወነው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ያሰራጨው መረጃ እንደሚጠቁመው የግድቡ ስራ በየካቲት 202 ዓ ም ሲጀመር በ258 ሚሊዮን ብር በሁለት ዓመታት ውስጥ ይጠናቀቃል የሚል ቅርታ ይዞ ነበር በተደጋጋሚ በተደረጉ የንድፍ ማሻሻያዎች አልፎ አልፎ አጋጥመዋል በተባለ የግብአት እጥረትና ተጨማሪ ስራዎች ምክንያት የጊዳቦ ግድብ ግንባታ ወጪ ከ114 ቢሊዮን ብር በላይ ማሻቀቡን የኮርፖሬሽኑ መረጃ ይጠቁማል የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ የግድቡ ግንባታ ከፍተኛ ውጪ የሚጠይቅ ቢሆንም የአገሪቱን ምጣኔ ሀብት ለማሻሻል ና የህብረተሰቡን ኑሮ ለመቀየር ከፍ ያለ ፋይዳ ይኖረዋል ሲሉ ተደምጠዋል አቶ ለማ ኢትዮጵያውያን ዳቦ የማያስገኝ ካሉት የፖለቲካ ንትርክ ተላቀው አገሪቷ ያሏትን ተፈጥሮ ሀብቶች ልትጠቀምባቸው በምትችላቸው ስራዎች ላይ እንዲያተኩሩ አሳስበዋል ትኩረት ሰተን ልንረባረብበት የሚገባው ከንጭቅጭቅና ንትርክ ወተን በእንዲህ አይነት ጉዳዮች ላይ ነው ሁልጊዜ 24 ሰዓት መስራት መልፋት መድከም የሚኖርብን ዳቦን የማያስገኝ የፖለቲካ ንትርክ የእያንዳንዱን ድሃ ኢትዮጵያ የሰማይ ህይወት የማይቀይር የማይለውጥ የፖለቲካ ጭቅጭቅ ምናልባትም የድህነትን እድሜ የሚያረዝም ካልሆነ በስተቀር ችግርን ከኛ የሚያርቅ አይደለም ስለሆነም ከጭቅጭቅና ከንትርክ ወጥተን ከምንም በላይ ለአገራችን ሰላም ቀጥሎም ፈጣሪ በሰጠን ሀብት መጠቀም እጅግ በጣም አስፈላጊ ነው ግንባታው ከ8 ዓመታት ገደማ በኋላ የተጠናቀቀው የጊዳቡ ግድብ ከ1325 ሄክታር በላይ መሬት በመስኖ ያለማል ተብሎ ይጠበቃል ወደ 1000 የሚጠጉ የአካባቢው ነዋሪዎች ተጠቃሚ ይሆናሉ ተብሏል የጊዳቡ ግድብ በኦሮሚያ ክልል በምዕራብ ጉጂ ዞን አባያ ወረዳ ና በደቡብ ክልል ሲዳማ ዞን ሎካ አባያ ወረዳ ዋሳኛ አካባቢዎች የሚገኝ ነው በተቃውሞ ሳቢያ ለቀናት ባቢል ወረዳ ላይ ዝግው ነው የቆየው የሀረር ጅጅጋ መንገድ ከትናንት ለሊት አስር ሰዓት ጀምሮ መከፈቱን የምስራቅ ሀረር ጌዞን ፖሊስ መምሪያ ኃላፊ ኮማንደር አወል ሱልጣን ለዲብሊው አረጋገጡ መንገዱ ከባቢሌ ወረዳ ዙሪያ የገጠር ቀበሌዎች በጸጥታ መደፍረስ ሳቢያ በተፈናቀሉ የአካባቢው ነዋሪዎች የተዘጋው ባለፈው አርብ ነበር በሶማሌና በኦሮሚያ ክልሎች አዋሳኝ አካባቢዎች ተከስቶ በነበረው ግጭት ከመኖሪያ ቀያቸው ተፈናቅለው በባቢሌ ከተማ አካባቢ ተጠልለው የነበሩ የህብረተሰብ ክፍሎች ወደ ቀያቸው የመመለስ ጥያቄያቸው በወቅቱ ምላሽ ባለማግኘቱ መንገዱን መዝጋታቸውን መስ ሳይተክሉ ተክሉ ዘግቧል ነዋሪዎቹ በአካባቢው ይፈጸማል ያሉት አፈናና ግድያ ለተቃውሟቸው ተጨማሪ ምክንያቶች ናቸው ተብሏል የምስራቅ ሀደር ጌዞን ፖሊስ መምሪያ ሃላፊ ኮማንደር አወል ሱልጣን ለዲብሊው በስልክ እንደገለጹት ህብረተሰቡ ባነሳው ጥያቄ ሳቢያ ለቀናት ዝግ ሆኖ የቆየው መንገድ ከትናንት ለሊት 10 ሰዓት ጀምሮ ተከፍቷል በአሁኑ ሰዓት ያለምንም ችግር መንገዱ አገልግሎት እየሰጠ መሆኑንም አስረድተዋል ከትላንትና አስር ሰአት ጀምሮ መንገድ ተከፍቷል አሁን በዚህ ሰአት መንገዱ በሰላም እየተስተናገደ ነው አሁን ከእንግዲህ በኋላ የራሳችን ግዳጅ እኛ እንደ ኦሮሚያ ክልል መፍሰድ ያለብን ግዴታ ወስደናል መከላከያ መፍሰድ ያለበት ግዴታ ወስደዋል ከዚህ በኋላ ደግሞ ህዝቡ ከባብሌ ከተማ ወደ የተፈናቀለበት ቦታ እንዲመለሱ አድርገናል ያለውን ችግር በሂደት እናስተካክላለን ብለን ለመንገዱ መዘጋት ምክንያት የነበረው የህብረተሰቡ ጥያቄ ምላሽ ስለማግኘቱ የተጠየቁት ኮማንደር አወል መንገዱ እንዲከፈት ከማድረግ ጎለጎን ከህብረተሰቡ ጋር ውይይት መደረጉን ገልጸው ህብረተሰቡ በተፈናቀለባቸው አካባቢዎች ያለውን ሰላም ለማስጠበቅና ስጋት የሆኑ የጸጥታ ችግሮችን ለመፍታት በፖሊስና በመከላከያ ሰራዊት በሚሰሩ ስራዎች ላይ መግባባት ላይ መደረሱን ተናግረዋል በቀጣይ ነዋሪውን ወደ ቀየው የመመለስ ስራ እንደሚሰራም ጠቁመዋል ከሐረር ወደ ጅጅጋ የሚወስደው መንገድ መዘጋቱን ተከትሎ በአሽከርካሪዎችና መንገደኞች ላይ ከፍተኛ እንግልት ማጋጠሙን መሳይ ተክሉ ዘግቧል ተቃውሞ የበረታባቸው የሱዳኑ ፕሬዚዳንት ኦማር አልበሺር የገጠር ልማትን ለማፋጠን ቃል ገቡ በሰሜን ኮርዶፋን ግዛት በምትገኝ አንዲት መንደር ንግግር ያደረጉት ፕሬዚዳንቱ በመላ ሱዳን የንጹህ መጠጥ ውሃ ለማዳረስና በግዛቲቱ ሆስፒታል ለመገንባት ቃል ገብተዋል ፕሬዚዳንቱ የተቃዋሚዎቻቸውን ልብ ለማራራት ያቀደ የሚመስል ንግግራቸውን ያሰሙት ሰሜናዊ ኮርዶፋንን ከኦምዱርማን ከተማ የሚያገናኝ 340 ኪሎ ሜትር መንገድ መርቀው ከከፈቱ በኋላ ነው አሁን ባለው የሱዳን ኢኮኖሚ እንዲህ አይነት መንገድ መገንባት ቀላል እንዳልሆነ የገለጹት ፕሬዚዳንቱ የአካባቢውን እድገት ለማነቃቃት የኤሌክትሪክ ኃይል በዚያው መስመር መንግስታቸው እንደሚያቀርብም ተናግረዋል ከሰዓታት በኋላ በሌላ ቦታ የአገራቸው ወጣቶችና እንስቶች በሱዳን እድገት የበኩላቸውን እንዲያበረክቱ ጥሪ አቅርበዋል በትናንትናው ዕለት የሱዳናውያን ተቃውሞ የተከበረ የወጣቶች ንቅናቄ እንደሆነ የገለጹት የአገሪቱ ጠቅላይ ሚኒስትር ሙታዝ ሙሳ አብደላ ተቃውሞ ትኩረት ሊሰጠው እንደሚገባ ተናግረው ነበር በዋጋ ምናር ሳቢያ በተቀሰቀሰው ተቃውሞ እስካሁን 31 ሰዎች መገደላቸውን የሱዳን መንግስት አስታውቋል የሰብአዊ መብት ተሟጋቾች ግን የሟቾችን ቁጥር ከ51 በላይ ያደርሱታል የተቃውሞ አስተባባሪዎች ከዛሬ ምሽት ጀምሮ በተለያዩ የአገሪቱ አካባቢዎች ተቃውሞ እንዲደረግ ጥሪ አስተላልፈዋል ታሊባን ከአፍጋኒስታን ተቃዋሚ የፖለቲካ ፓርቲዎች ጋር የሚነጋገር አንድ ልዑክ ወደ ሩሲያ ሊልክ መሆኑን በዛሬ ዕለት አስታወቀ ከመጪው ማክሰኞ ጀምሮ በሞስኮ ከተማ በሚደረገው ውይይት የፕሬዝዳንት አሽራፍ ጋኒ ቀንደኛ ተቃዋሚዎች ከታሊባን ጋር ይወያያሉ ተብሏል ታሊባን ከጥቂት ቀናት በፊት በኳታር ዋና ከተማ ዱሃ ከአሜሪካ መንግስት ባለሥልጣናት ጋር ለስድስት ቀናት የዘለቀ ውይይት አድርጎ ነበር ከውይይቱ የተገፉት የአፍጋኒስታን ፕሬዝዳንት አሽራፍ ጋኒ ከታሊባን ጋር ለመደራደር ጥሪ ቢያቀርቡም ሰሚ ያገኙ አይመስልም በሞስኮ በሚደረገው ውይይት አሽራፍ ጋኒን ለመፎካከር በፕሬዝዳንትነት የሚወዳደሩት ሃኔፍ አትማር ይገኙበታል የቀድሞው የአፍጋኒስታን ፕሬዝዳንት ሀሚድ ካርዛይ ከታሊባን ጋር ከሚወያዩት መካከል አንዱ ናቸው አንድ ከፍተኛ የታሊባን ባለስልጣን በሞስኮ የሚደረገው ውይይት ፖለቲካዊ አለመሆኑን ተናግረዋል በካቡል የሚገኘው የሩሲያ ኤምባሲ ትናንት ምሽት ይፋ ባደረገው መግለጫ በሞስኮ ውይይት ተጽዕኖ ፈጣሪ የተባሉ ግለሰቦች መጋበዛቸውን አስታውቋል የሩሲያ መንግስት በውይይት ውስጥ የሚኖረው ሚና ምን እንደሆነ ግን እስካሁን የታወቀ ነገር የለም የሮማ ካቶሊካዊት ቤተክርስቲያን ሊቃነ ጳጳስ ፍራንሲስ የየመን ሰብአዊ ቀውስ በአፋጣኝ መፍትሄ እንዲበጅለት ጥሪ አቀረቡ ሊቃነ ጳጳሱ የአረብ ባህረ ሰላጤን ለመጎብኘት በዝግጅት ላይ ናቸው ሊቃነ ጳጳስ ፍራንሲስ በእስልምናና በክርስትና እምነት ተከታዮች መካከል ያለውን ግንኙነት ለማደስ ይሞክራሉ በተባለበት ጉብኝት ከመጀመራቸው በፊት የየመን ተቀናቃኝ ኃይሎች የፈረሙትን የተኩስ አቁም ስምምነት ገቢራዊ እንዲያደርጉ ጥሪ አስተላልፈዋል ሊቃነ ጳጳሱ የከፋ ባሉት ሰብአዊ ቀውስ የሚሰቃዩ የመናውያን የሚያስፈልጋቸው ምግብና መድኃኒት ይቀርብላቸው ዘንድም ተማጽነዋል ሊቃነ ፍራንሲስ ይህን ጥሪ ያቀረቡት በየመን ጦርነት የሳውዲ አረቢያ አጋር ወደሆነችው የተባበሩት አረብ ኤሚሬቶች የሚያጉዛቸውን አውሮፕላን ከመሳፈራቸው በፊት ነው ሰዎች በተራዘመው ጦርነት ተሰላጅተዋል ልጆች ተርበዋል ቢሆንም የሰብአዊ እርዳታ እያገኙ አይደለም ሲሉ የመናውያን የገቡበትን ፍዳ አለም ችላ ከማለት እንዲቆጠብ ጥሪ አቅርበዋል ሊቃነ ጳጳሱ በአቡዳቢ ቆይታቸው በሃይማኖታዊ አክራሪነት ላይ በሚደረግ ውይይት ይሳተፋሉ